ኢትዮጵያ በታሪኳ ሉዓላዊነቷን የሚገዳደር የጠላት ወረራ በተለያዩ ጊዜያት ገጥሟታል። ወራሪ ኃይሎች ኢትዮጵያን ቀኝ ለመግዛትና ለመቀራመት ያደረጉት ጥረት ታዲያ በኢትዮጵያ የቁርጥ ቀን ልጆች ሳይሳካ ቀርቷል። ታሪክ ሁሉም የሚዘክረው የአድዋ ድል ታዲያ ለዚህ አንዱ ማሳያ ነው። ይህ የአድዋ ድል ሲነሳ በጦርነቱ 75% ቁጥር የሚሸፍኑና ለጦርነቱ ጉልህ ሚና የተጫወቱ ሴቶች እንደነበሩ የታሪክ ምሁራን ይናገራሉ። የጦርነቱ ድል በአንድ በኩል የነሱ ተሳትፎ ጦር በማማከር ስትራቴጂስት መሆን፣ በሌላ መኩ ደግሞ እነዚህ ምግብንና ምግብ ነገሮችን ማቅረብ፣ ወንዶችን በተለያየ ደረጃ ስለ ጦርነቱ እውቀት እንዲኖራቸውና ጀግና እንዲሆኑ መመለስ፣ ወደኋላ መመለስ፣ ጀርባ ተወግቶ መምጣት ምን ያህል ከባድ እንደሆነ እያወገዙ ከተወጋ ደረት ተወጋ እያሉ ወንዶችን እያጠናከሩ በአንዳንድ ቦታ ላይ ራሳቸውም እየተዋጉ ቁስለኛን እያነሱ እየተደጋገፉ የድምር ውጤት ነው። ያልተዘመላላቸው በኪነ ጥበቡ አሉ፣ በውጊያው አውድ አሉ። በማደራጀት አሁን ሰራዊቱን ቀለብ በማደራጀት የማጀገን ስራ የመቅበር ስራ ማት ናቸው ጠቅሰናቸው። አሁን ገና ታሪክ እዳ አለብን እኛም። በአዲስ አበባ ዩኒቨርሲቲ የሶሻል አንትሮፖሎጂ መምህርና የብዝሃነት ተመራማሪ የሆኑት ዶክተር ከይረዲን ተዘራ በኢትዮጵያ ታሪክ ሴቶች በፖለቲካ፣ በኢኮኖሚ እንዲሁም በማህበራዊ ዘርፍ ከፍተኛ አስተዋጽኦን ሲያበረክቱ መምጣታቸውን ነው የሚናገሩት። ዝም ብሎ የሚጎዱ አይደሉም ኢትዮጵያ ሴቶች። በሁሉ ዘርፍ ላይ እጃቸው ያልገባበት የለም። ከልጅ መንከባከብ ከቤት ውስጥ አንስቶ እስከ ኢኮኖሚ ድረስ እስከ አገሪቷ ፖለቲካ ጣፈንታ ድረስ ቅርጽ የኢትዮጵያን ቅርጽ ያሳዙ ሴቶች አሉ። በጀግንነት፣ በጦር አውድማ፣ በኢኮኖሚው፣ በፖለቲካው፣ በሀገር መሪነት ይህን ታሪክ ዞር ብሎ ማየት ያስፈልጋል። በኢትዮጵያ ታሪክ ውስጥ ጉልህ ሚና የተጫወቱት ሴቶች ገድላቸው የሚገባቸውን ያህል እንዳልተነገረላቸው የታሪክ ምሁራኑ ይስማማሉ። በመሆኑም የዚህ ዘመን ሴቶች እንደ ከዚህ ቀደሞቹ ለሀገራቸው የራሳቸውን አሻራ አኑረው እንዲያልፉ ታሪክን ማወቅ፣ መማርና መተግበር እንደሚጠበቅባቸው የታሪክ ምሁራኑ ይናገራሉ። 52% የሆነ ሴት አንድ ሚኒስቴር፣ ሁለት ሚኒስቴር፣ ሶስት ሚኒስቴር ብቻ ማየት አይደለም ያለብን፣ ብዙ ሚኒስቴሮች ሊኖሩ ይገባል። ምክንያቱም በቃ በብቃት ላይ የተመሰረተ ስራ መስራት አለባቸው። ሁለተኛ ደግሞ የሚፈለገውን ያክል አልመጡ። የሚፈለገውን ያክል ኢኮኖሚው ላይ መምጣት አለባቸው፣ ፖለቲካው ላይ መምጣት አለባቸው፣ አመራሩ ላይ መምጣት አለባቸው፣ ኪነ ጥበቡ ላይ መምጣት አለባቸው። ምክንያቱም ብዙ ናቸው። መሰል አድዋዎች፣ መሰል ቻሌንጆች ይህ ሀገር አሁን እየገጠመው ነው ያለው እና ቁጭ ብሎ ማማት ሳይሆን አቅም የለኝም እና ተረጂ ናቸው የጦርነት ሲመጣ በላለሁ ከሚል የተሸናፊነት ስነ ልቦና ከመግዛት ትላንትና ከትላንት ወደ ሀገር አድኛለሁ ወደሚል ስነ ልቦና ማደግና ታሪክን ማየትና መፈተሽ ያስፈልጋል። የባህልና ቱሪዝም ሚኒስቴር ከየካቲት አንድ ቀን ጀምሮ ሲከበር የቆየውን 125ኛውን የአድዋ ድል ቀንና ዓለም አቀፍ የሴቶች ቀንን በማስመልከት ታሪክ የሰሩ ሴት ጀግኖችን የሚዘክር የማጠቃለያ መርሃ ግብር አካሂዷል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በመድረኩ ሴቶች ካለፉት ጀግኖች ተምረው የራሳቸውን አድዋ እንዲፈጥሩ ለማነቃቃት ያለመ መድረክ መሆኑን ተናግረው አሁንም ቢሆን ሴቶች በሁሉም ዘርፍ ውጤታማ መሆን እንዲችሉ ሁሉም አካል በኔነት ስሜት ሊሰራ ይገባል ብለዋል። በተለይም በገጠር አካባቢ ያለች ሴት የኑሮ ጫና እንዲቀልላት ይበልጥ አምራችና የተማረች እንድትሆን ለተሻለ ትውልድ መሰረት እንድትሆንና የቀደምት እናትና አባቶቿን የጀግንነትና ያልበገር ባይነት ትውፊት እንድታስቀጥል ሁሉም አካል የኔ ብሎ መስራት ይኖርበታል። የሴቶች ሁለንተናዊ ተሳትፎ አድዋን እንደ ማሳያ በሚል መሪ ቃል በተዘጋጀው በዚህ መድረክ በአድዋ ጦርነት ጊዜ ከእቴጌ ጣይቱ እስከ ተከታዮቻቸው የነበረውን የሴቶች ተሳትፎ የሚያሳይ ሰነድ ቀርቧል። ከዚህ ቀደም በኢትዮጵያ ታሪክ ውስጥ ጉልህ ሚና የነበራቸውን ሴቶች የሚዘክርና የዘመኑ ሴቶች ካለፈው ተምረው የራሳቸውን ታሪክ እንዲሰሩ ለማነቃቃት ያለመ መድረክ መሆኑ ተጠቅሷል።